ماليورا لما مرت كنا مونيا يتفتوا هبتالي عندنا يومنا وانو فيد ستوك يبانو أمونيا نو أمونيا كتفتوا غاز مرت كنا يتفتوا غاز ولا تبغى يجوز عندنا مسامو يوغادين بيزن مسراك توبيا لو جسامو غامبيل لاندن أباي بيزن لاي نورزن يزو لاندن سنتشان كوستا سن بكوبانيو جسامو بتالي زي يوغادين بيزن مسراك توبيا بتنشو تنشو كتر لبير تلو كل ليلة غزيلا بتنشو سبعة تريليون كوبيك فيت كولت فيلد وريسات فيت الأول يكون منا يتكلون جواج من تتنتو السوم هذا تكباني يوم تجار نقوشة تجارة قوم تلاقي عالم بعالم درجة يتحوق يتفتح غاز ودا إنرجينا ودا فرت لا يدري بده يكباني يوم تجار يتنا كعيرنا سوس ثلاث كنيا كي يتنا كعيرنا عندنا يوم أجنوك يي أبو داري كباني يا ولتنيا يشارك يزي يتركي كوبايا نت بكاني تقولنا شو يراشام غاز بروال نت في اللغة تسايي توال يا أمريكا نوتشم دمو هيجن ده بيكرين بول بتامي تقول كوبايا يوتشا شو نزي في اللغة تسايي توال جن في اللغة ما سايي تمانت جنا داتا ونسس هرقو بدم بكاتنا فيزبل نو يمل جن جنا البتا إنيا باست أنانو فيزبل با ديبيند كوبايا أمراشو إنفستر وقصي جواد مو إنيا يستمون داتا بجاسو براسو مستنتو فيزبلو يا واتني كي تو بس غير بارتنر وني كي تو بيان بس غير بارتنر وني سارا من working they are working on it سلزي يتشاري كوباني يتشاري proposal سيارة تاني تو بيان بس تم stake ونو سلزي كده بزي بقول يتو بيا investment holding من دي كده بس تلو سلزي يسارا مو سوستنيا لو تمنا متو مدا برا مدا برا بنيا هذا كلا مرة تلبس تكر سلزي كبرنا بازمن أو كتاعك تمسن دي من نلوم نكر ሌሎች ኢሪጌሽን የሮላንድ ኢሪጌሽን ምን አይባለው ነገር ከውጪ ያስመጣን አንቺ ሶስተኛው እና መሰረታዊ ነገር ለውጥ ያመጣል ያለው ይሄ ነው አራተኛው ኮንስትራክሽን ኢንዱስትሪ ላይ ለውጥ ማምጣት ያለበት ብለን እየሰራን ያለነው አንደኛው የሆነ ነገር ኩብረት ነው ሁለተኛው ሲሚንቶ ሲሚንቶ ግራናይት ማለት ነው ይባላል ሲሚንቶ ላይ ሲሚንቶ 100% ግብአቱ እዚህ ላይ 100% የትኛውም ቦታ ኢትዮጵያ ክፍል የላይምስቶን ሹ ይልብል ስምንቶ ላይ ግን ሶስት ቤዚክ የሆኑ ማነቆች አሉ። ኢትዮጵያ ስምንቶ ፍላጎት አመታዊ ፍላጎታችን በትንሹ አሁን ከደረስንበት ጂዲፒ ስካልኩሌስ እናደርግ ጂዲፒ እና ወይም ደግሞ ጂዲፒ ፐር ካፒታል ካልኩሌስ እናደርግ ምክንያቱም እኛ ሀገር እያደገ ያለው ሀገር ስለሆነ ዋን ቱ ዋን ሬሾ ስለሆነ እኛ GDP እና GDP per capita ሲንሳራ በትንሹ ኢትዮጵያ በዚህ ሰዓት ማምረት የነበረብን 52 ሚሊዮን ቶንስ ነው። ትንሹ ነው ምን ይላል? ከዛ ከፍ ብንል 62 ሚሊዮን ቶን ወይን ከGDP proportion ነው የነበረው። ግን equilibrium point የሚደርሰው 100 ሚሊዮን ቶንስ ነው። አሁን ትላንትና የ 2050 initiative ስናወራ ነበር ከሱ ጋር እና እነሱ ያሉ ከ28 ከ27 ዓመት በኋላ የኢትዮጵያ ህዝብ ብዛት 200 ሚሊዮን ሆነል እንትን ቢያላችሁ እሱ ማለት ነው ሁለት ነገር ግዙፍ ስራዎች አሉ ከፊለፊት አንደኛ የፉድ ሴኩሪቲ ሹዋል ከፊለፊታችን የተወለደ ያለ ወጣቱ የጆብ ክሬሽን ይሹዋል ይሄንን ደግሞ ኮምባክ ማድረግ የምንችለው ምርትና ምርታማነትን በመጨመር የኮንስትራክሽን ኢንዱስትሪ የኬሚካል ይገብርና ማለት ነውና ስምንቱ የኛ ሀገር በዚህ ሰዓት ማምረት ነበርብን 52 ሚሊዮን ቶን ሲሆን እያመረተን ያለ ነው በጣም ተንጠራርተን 8 ሚሊዮን ቶን ብር ስለዚህ ነው በየቦታው መታውት 8 ቶን ይሄ በነገር ላይ የሆነ ያለው ከፊል የሰሜኑ የኢትዮጵያ ክፍል ኢቭን ብዙ የኢኮኖሚ አክቲቪቲ በሌለበት ምዕራቡ የኢትዮጵያ ክፍል ብዙ የኢኮኖሚ አክቲቪቲ በሌለበት ነው ይሄ ማለት አሁን ወደ መልሶ ግንባታ እየገባን ስንመጣ የስምንቱ ጉዳይ ሊሆን እንደሚችል ታስባልና ሶስት መሰረታዊ ነገሮችን እየፈጠን አንደኛው የስምንቱ ፋብሪካዎች የኦፕሬሽናል ኢሹ አለበት ቴክኒካል ኦፕሬሽናል ኢሹ ዳንጎቴንና ደርባን ብናወዳድር ቴክኖሎጂያቸው ተመሳሳይ ነው የማምረት አቅማቸው ተመሳሳይ ነው ልዩነታቸው ግን እዛ ውስጥ ያለው የሰው ኃይል ኦፕሬት የሚያደርጉ ዳንጎቴን እና ደርባ ውስጥ ያለው የሰው ኃይል ኦፕሬት የሚያደርጉ ልዩነቱ ቴክኒካል ኦፕሬሽናል ኢሹ ነው። ዳንጎቴ ምንድነው ከስራ አስካጁ እስከ ታችኛ ያለው ሰራተኛ ኤቭሪ ሲንግል ዴ ፋብሪካ ውስጥ ነው ያለው። የኛ ሀገር አባባል ያስታውሰኝ እንዴ ያንተን ፈረስ አንተ ካልገራ ሌላ ሰው አይገራልም አይነት ያንተን ፋብሪካ ከሲኦ ጀምሮ እስከ ታች ያለው ተንከባክቦ ያንተን
ኢሹ ዞን ስፖርት ካልፈታ ፋብሪካ ላይ በመባላይ ሁለተኛ ማኔጅመንት ኢሹ አለበት። ማኔጅመንት ማለት ከቶፕ ሲኦ ወይም ከባለቤቱ እስከ ታች ከኳሪ ሳይት እስከ ፓኪንግ የዚህ ወደም ዲያግኖስ መደረግ አለበት። ሶስተኛና መንግስት እየፈታላችሁ ያለው የሴኩሪቲ ኢሹ አለበት። ኳሪ ሳይታቸውን አክሰስ ያለው አይደለም። የስፔር ፓርት ጉዳይ አለበት። በዶላር ነው የሚያጣው። እነዚህ ተደማምሮ ሶስቱ ማነቆች እየፈታን ያለው ያሉት ፋብሪካዎች እነዚህ ሁሉ ይፈታላችሁ 14 ሚሊዮን ቶን ብቻ ነው ያለው። እነዚህ ሁሉ ተፈተው ሶስት አዳዲስ ፕሮጀክቶች ግን አለ። ናሽናል ሲሚንቶ ሰሜን ኢትዮጵያ ላይ የገነባ ነው። ሰሜን ሸዋ ላይ ናሽናል ሲሚንቶ ኢፊሸንትም ስለሆነ ደረጃ ላይ እሱ ከአንድ ወር በኋላ ወደ ምት ሲገባ ብዙ ነገርን ያቀለል። ግን ፍላጎታችን አማለ። ሁለተኛ በረንታ ምስራቅ ጎጀም ላይ እየሰራን ያለና ለባለሀብቶች እሱም ቢያንክ እንትናችን አይፈልግም። ሶስተኛ ግሎባል ኢንቨስቲንግ ባለዚ ኦሮሚያ ላይ እየተሰራ ያለ ከውጭ ኩባንያ ጋር እሱም ሰክሰስፉል ብንሆን ፍላጎታችን አናቋለም። ሶ አንደኛው ያሉትን ፋብሪካዎች እንዳልኩ ሶስቱ ማነቆቻቸው ፈተና 14 ሚሊዮን ቶን እንዲያመርቱ ማድረግ ነው። ሶስቱ ፋብሪካዎችን ደግሞ አዳዲሶቹ ወደ ምርት እንዲገቡ ማድረግ ነው። ከዛ በላይ ግን ፖሊሲ ስምንቱ ፖሊሲ የዘርፍ እያዘጋጀ ነው። በጣም ብዙ የስምንቱ ፋብሪካዎች በሀገር ውስጥም ከሀገር ውጭም ገብቶ እንዲያመርቱ ብዙ ቦታዎችን እየሰራ ነው። እነዚህ የኛ ኤምባሲዎች ከነሱ ጋር እየተነጋገሩ ሌሎችም እየተነጋገሩ ነው። ሶ በትንሹ ይሄንን ነው የምንሰራው። ሌላ ለምሳሌ የሙገርን ባነሳለ ሙገር የመንግስት ነው፣ የመንግስት ኢንተርፕራይዝ ነው። ካሉት ፋብሪካዎች ኢንኤፊሽንት ነው። ሶስት መስመር አለው። አንደኛው 2000 ያመርታል፣ ሁለቱ ደግሞ 1000 ያመርታል። 2000 የሚያመርቱ አልሞስት እያመረተ ያለ አንደኛው 1000 የሚያመርቱ 50% ነው የሚያመርቱ። እና አሁን እያሰብን ያለ ነው ወይ አሁን በነገርኩ በሶስቱ እንፈታለን። በአጭር ጊዜ መፍታት የማንችል ከሆነ ያለው ኦፕሽን በፕራይቬታይዜሽን መሸጥ ነው። ሁለቱን ቴብል ላይ ሁለቱም ቴብል ላይ የትኛውን የሚያመዝን ነው ብለው መንግስት ሜቢ ባንድ ሰም ጊዜ ውስጥ ወስናል። የስ እኛም ወይም በቦርድ ስለሚመራ እኛም ያቀረብ ነው ዳይጎኔዝ አድርገን እንፈታለን። ለዛ የሚያስፈልጉ ብር በጣም ብዙ ከሆነ ብር ኢንቨስት ከማድረግ ከመሸጥ ኦፕሽን እንዳለው እየሰራ ነው። ፖሲቢሊቲ አለ፣ የመሸጥ ፕሮባቢሊቲ አለው ማለት ነው። ምንም ጥያቄ የለው። ሶ ሁለቱንም ቴብል ላይ እያየን ስለሆነ ስምንቶቹ በዚህ እናደርጋለን። ሶስተኛ አራተኛ የባላንስ ኦፍ ፔመንታችን ወይም ደግሞ የወጪ ንግዳችን ስናይ ሌላኛው ትልቅ ከውጭ የሚያስገባ ነው ያለው ለኢንዱስትሪ ግባት የሆኑ ኬሚካሎች ናቸው። በጣም የሚቆጨኝ እኔ ሙያዬም እዚህ አካባቢ ስለሆነ በጣም የሚያሳዝነው ኢትዮጵያ ውስጥ እነዚህ ግባቶች ምን ከውጭ ነው ስናስገባቸው። አሁን እዛ አፋር ክልል ወደ ዳሎል አፋር ሌክ ላይ እዚህ ወደ ምስራቅ ኢትዮጵያ መስ ምስራቅ ሸዋ አካባቢ እየሰራን ያለነው ስራ ውጤታማ ሲሆን እነዚህ ሁሉ ይቀርፍል። ለምሳሌ ክሎር ለውሃ የምናገኝበት ክሎር ከውጭ ነው፣ ከውጭ እናስገባለን፣ ከግብጽ ነው። ጥሩ ነው ከአፍሪካ ጋር ንግድ መስራቱ፣ ግን እኛ በጣም ቆንጆ የሆነ ሀብት አለ። ሶዲየም ብሮማይድ አሁን ማምረት ጀምረን አፋር ላይ እሱ ወደ ውጭ እየላል። ብዙ ነገር ለዚህ ለግላስ ፋክተሪ የሚያስፈልጉ ወደ ምስራቅ ሸዋ ያሉ ኬሚካልስ ሶዴ ማሸበር ከውጭ ነው የምናመጣ እንደየት ያለ እና እነዚህ ነገሮችን ስናይ የካፒታል ምንጭ መሆን እየቻለን ሁሉ ነገር በሀገር ደረጃ ብዙ ወጣቶች እያሉ ማምረት እየቻለን እንደኛ የፖሊሲ ጥረት ስለነበረብን ፖሊሲ መንግስት ግልጽ ሳይሆን ፖሊሲ አዘጋጅቷል። የሀገር በቀል ኢኮኖሚ ማሻሻያ ውስጥ አለ። አዋጆቻችን ያሳቡ ነበር። አዋጅ ጨርሰን ሙሉ በሙሉ ለፕራይም ሚኒስትር ኦፊስ ተልኳል። የካቢኔ ኢንዶርስመንት ለንግሪክ ሳይን ያገኛል። ወደ ፓርላማ ይሄዳል፣ ይጸድቃል። እሱ ብዙ ነገር ሺፍት ያደርጋል። ሌላኛው ኢሹ የነበረን ተቋም ግንባታ ነበር። የተቋም ግንባታ ማለት በአንድ ሀገር ትላንት ምናምን ከሰዎቹ ጋር ሼር ስንደረግ ነበር እና ፖሊሲና ተቋም በጣም ወሳኝ ናቸው። ፖሊሲ ያለው ሀገር ጠንካራ ኤክስኪዩት ማድረግ የሚችል ተቋም ማለት ሰው ማለት ነው። ተቋም ህንፃ ማለት አይደለም። ኤክስኪዩት የሚያደርግ ተቋምና ፖሊሲ ያለው ሀገር የኢኮኖሚ ትራጀክተሪ ኮንሲስተንት ሊያድ እዛ ውስጥ ዲሰንት የሆነ ጆብ ክሬት መደረግ ይችላል። እሱን የሰራን ሰው የማዕድን ሚኒስትር ማለት ሶስት ተቋማትን ይዞ የኢትዮጵያን ጂኦሎጂ ኢንስቲትዩት ከሰው ሪሶርስ ማፕ ለማድረግ ኢንዱስትሪ ሚኒስቴር ስር የነበሩ የኬሚካል የሶስት አራት አምስት ኢንስቲትዩቶች አንድ ላይ ወደዚህ መጥቶ
ኢትዮጵያ የሚነራል ዴቨሎፕመንት ኢንስቲትዩት ሆኖ ያለ ሶ ፖሊሲ አለ ተቋም እየገነባን ተቋም ባንድ ጊዜ የሚገነባ ባይሆን እስከታችን እንደነባለን ግልጽ አቋም አለ በሀገር ሀብት ሀገራችን መልማት አለብን ወጣቶች አሉ ወጣቶቻችን ዲሴንት የሆነ ስራ ማግኘት አለባቸው አጠቃላይ ሐሳቡ እንግዲህ ምንድነው አቢ የኢኮኖሚ ማረጋጋያ መሆን የሚችሉ በሀገር ደረጃ ማለት ነው የንግድ ባላንሳችን ባላንስ ኦፍ ፔመንት ላይ ሲታይ 18 ቢሊዮን አካባቢ ይገኛል እስከ 20 ደግሞ 18 ብቻ ነው ሰደ ከ18 ቢሊዮን ከተጠቀስኩል የብረት የፈርቲላይዘር ፊውል የነዳጅን አላሰው ስለምንታክ ኤቭሪ ሲንግል ኢየር ዩ ኖ አራት ቢሊዮን እየከፈለ ፊውል ተደማምሮ ኬሚካል ኢንዱስትሪ ተደማምሮ ወደ 14 15 ቢሊዮን ዶላር ማይድና ማይድን ማይከል ያደረጉ ውጤቶች ናቸው አይደል ከውጭ የምናስገባው ወባሃገ ደረጃ ምንድነው ይሄንን ሰክሰስፉሊ ብንመራ የንግድ ባላንሳችን ከሞላ ጉድል ይስተካከላል እዛ ላይ ግብርና አለ እዛ ላይ ሌሎች ነገሮች አሉ በትንሹ እኩል ባንልም ትንሽ የሚይዘኑ ማስተካከል እንችላለን ለዚህ መንግስት ትኩረት ሰጥቶ እየሰራ ነው ያለው ለዛ እንግዲህ እንዳልኩ የካፒታል ምንጭ መሆን የአግሪኮል ማረጋጋያ መሆን የተሻለ ስራ እድል መፍጠር ይሁን ወደ ውጭ የምንልካቸው ጥሬ እቃዎችን ቫልዩ አዲሽን በጥራት በብዛት በአይነስል ከውጭ የምናስገባቸው በሀገር ደረጃ ስናመርት የምናስበውን ታላቅ ሀገር መገንባት አለ እሳቤው እዛ ውስጥ ያሉ ኢትዮጵያኖች በእኩል እንዲጠቀሙ አለ እሳቤው ጠንካራ ሀገር መገንባት አለ እሳቤው ወደዛ እንላለን የምል ሌላ ጥያቄ ላይ እንግባን የሰሞኑ የጠቅላይ ሚኒስትሩ ወደ አሜሪካ ጉብኝት ጋር ተያይዞ ከነዳጅ ጋር ተያይዞ መንግስት አዲስ አቅጣጫ እንዲያዘና የአሜሪካ ኩባንያዎች ኦጋዴን ላይ እንዲገቡ መፍቀዱን ሰምቷል እየሰምቻለሁ። እሱ ቅድም የተጠቀሱ ኩባንያዎች ናቸው ማለት ነው። እሱ ላይ ምናለ ጋስፕሮ የራሽያ ነው፣ ቻሊክ የተርኪ ነው፣ አድኖክ የዩኤኢ ነው። እንዳልኩ የአሜሪካ ኩባንያዎች ብዙ ናቸው። እንደምታውቀው በብዙ ጊዜ ሸቭሮን ገብቶ ነበር። ሸቭሮን ላይ ታወቀ አሜሪካ ኩባንያ ይችላል። ሄግን ደግሞ በጣም የታወቀ የአሜሪካ ኩባንያ 3 4 ኩባንያዎች አሉ። ሁሉም ኢንተረስት አሳይቷል። መንግስት የመንግስት ኢንተረስት ምንድነው? የትኛውም ሀገር ቢመጣ ከኢትዮጵያ መንግስትና ከኢትዮጵያ ህዝብ ጋር ፓርትነር ሆኖ የሚሰራ ኩባንያ ፈልጋለሁ። ሶ የማን ኩባንያ ነው? እንደነገርኩ እነዚህ ሁሉ ስላሉ የትኞቹ ናቸው ቀደም ብሎ ይሄ ነገር ያዋጣኛል ከኢትዮጵያ መንግስት ጋር ከኢትዮጵያ ህዝብ ጋር ብሰራ ያዋጣኛል ህዝቡን ይጠቅማል የሚሉ ሲመጣ ኬብል ላይ ሲደርስ ነው። ግን የኢትዮጵያ መንግስት ለሁሉም ለኢትዮጵያ ወዳጆች ክፍት ነው፣ ለሁሉም አሜሪካ፣ ራሽያ ሁሉ እንዳል። ስለዚህ አንድ ነገር ነበር ማለት ነው። እኔ ነበርኩም እንደምታውቁ አሜሪካ ያለኩም። ያው ግን ሐሳቡ ምንድነው ጥቅል የትኛውም ኩባንያ ሲመጣ ክፍት እንደሆነ ቦታው ክፍት ነው። የፖሊጂሴል የቻይና ኩባንያ ነው ያዘው እሱም ስላልሰራ በነገር ላይ ፖሊጂሴል ሌጂቲሜት የሆነ የቻይና ኩባንያ አለ። ቨርጂን አይላንድ ላይ የተመዘገቡ የቻይና ኩባንያዎች አሉ። ስቴት ኦንድ የሆኑ ሲኖፒክ የሚባሉ ቻይና ፔትሮ የሚባሉ አሉ። እነሱም ኢንተረስት አሳይ እነዚህ የትላልቅ ሀገር ኩባንያዎች ስሉ የትኛው ነው ቀድሞ ቢገባ ምለው መንግስት እያየ ነው። ሁለት ነገር ነው የምናየው። አንደኛው የትኛው ነው ከኢትዮጵያ ህዝብና መንግስት ጋር ፓርትነር ሆነው ማዳበሪያ አምርቶ ፓወር አምርተን እንጠቀማለን። የትኛውን ቴክኖሎጂ ነው ብር የሚያመጣ ለኛ ሹሱ ነው መዘኛው እንጂ የትኛውን የትኛው ኩባንያ አለ። ለምሳሌ እኔ የምጠይቀኝ ማይድ ሚኒስትር እየሰራ የትኛው ነው እኛ የምንፈልገው ብር እኛ የምንፈልገው ቴክኖሎጂ የሚያመጣ ካመጣ ዛሬ መፈረባለሁ። ስለዚህ እሱ ነው እኔ የሰማሁት። ግን ምንድነው ቅድሚያ ለመስጠት የመወሰን አይነት እንደ መንግስት እንደዛ አይነት ነገር ነበር የሰጠኝ ነው ያልኩ ነው። ቅድሚያ የምንሰጠው ብርና ጥቅማችን የምናስቀምጠው ነው። ከዚህ ከጦርነቱ ጋር ተይዞ ምናልባት እንጨርሳቸዋለን እያስባለሁ። የጦርነቱ ጋር ተይዞ ትግራይ ላይ ወርቅ አይነት ነበር እንዴ ነው ከሰላም ጋር ተይዞ ምን አዲስ ነገር አለ? ትግራይ ላይ እኔ አንዱ የሚኒስትራል ኮሚቴ ውስጥ አለ ትግራይና የሰሜን ኢትዮጵያን መልሶ መገንባት። ለዚህ ነው ስምንቱ ቶሎ እንዲጀምር መውሰቡ የሚያስፈልጋቸው ሙሉ ነገር እያቀረብላቸው ነው። የማርብል ፋብሪካ አለ፣ ብዙ ነገር አለ ትግራይ እንዳልኩ ወርቅም አለ። ስለዚህ ዋናው አላማ የሰሜን ኢትዮጵያ ክፍል ትግራይን ጨምሮ መልሶ መገንባት ነው የመንግስት ሙሉ ትኩረት። የኔም እንደማይድ ሚኒስትር ትግራይ ክልል ብዙ ኩባንያዎች አሉ፣ ወርቅ የሚያመርቱ፣ ኮፐር የሚያመርቱ፣ መርብል ግራናይት የሚያመርቱ፣ ስምንቶ ብዙ አለ።
ولكن يجب ان يكون هناك
ለምሳሌ ኩምሩ የዛሬ 12 አመት ስራ የጀመረ ነው ኖርዌዎች የዛሬ 12 13 አመት የጀመሩት ነው እስትራሎጂዎች የዛሬ 6 7 አመት የጀመሩት ነው እነሱም በነገሪ ላይ መጨረሻ ስራ አጥቷቸው እኛንን ገብተና ግዘናቸው ፋይናንሰሮች ሞብላይዝ አድርገን I was just campaigning ለኩባን በኩባንያ ቦታ ስለነበረ የተፈጠሩ ጋዝም እንዳልከው ፖሊጂ ሲል እውቀት ያለው ቴክኖሎጂ ያለው ፋይናንስ ያለው ኩባንያ ያለው ዝም ብሎ መጣ ተፈረመ ሄደ አሁን እያረግን ያለው የባለፈው ታሪክ ለመቀየር እንዳልኩ ኢንስቲትዩሽን መገንባት ፖሊሲ ማድረግ አዋጅ ማስተካከል ማነው ታከለ ኖረ አልኖረ ይሄንን መስበር አይችልም ግራቱን ግን ለመቀየር ታስቶ ኦል ዘ ዌይስ ከፓርላማ ስለሚሄድ ረጅም ፕሮሰስ ነው ማንም ዝም ብሎ አይደለም አንዱ አዋጁ በጣም ቆንጆ አይደለም ለዛ ኢንስቲትዩት ፖሊሲ ያስተካከለ ሶ ግለሰባዊ እንዳይሆን አንድ በዚህ መስሪያ ቤት እኔም በጣም ምቆራበት ኢንስቲትዩሽን ፖሊሲን አዋጅ ማስተካከል ሶ somebody መጣ ከዛው ጪ ለይት ስለማይች ያረገን ያለው ከዛው ታች ግን ኩባንያዎች ስሙ ኤክስ ኩባንያ ስመጣ የኛ ኤምባሲዎች ለምሳሌ አንድ የቻይና ኩባንያ ስመጣ ይሄ የቻይና ኩባንያ ቤጂንግ ላይ ተመዝግቧል ወይ እነሱ ሀገር ኬር ስትራክቸሩ ክሬዲቢሊቲ ፋይናንሻል ቴክኖሎጂ ካፓሲቲ ምን ነው ብለን ከኛ ኤምባሲዎች ጋር በደንብ እንሰራለን ከዛ በኋላ ከነሱ ያገኘነው እንግሊዝኛ እዚህ ያሉ ኢንቨስተርስ ለምሳሌ ቻይና ኮሪያና አምባሳደር በደንብ ግዞስ እናረጋለን ሶስት አራት ነገሮችን ቼክ እናረጋለን ኢትዮጵያ ውስጥ እርግጠኛ ሆኜ እምነገር እስካሁን እስካለኝ መረጃ ድረስ በነሱ ሀገር በትክክለኛ ተመዝግቦ የመጣው ኒው ሞንት የሚባሉ የአሜሪካ ኩባንያ ክሬዲብል ናቸው ስራቸው በጣም ኤክሰለንት ኖርዝ ኢትዮጵያ ላይ ይሰራሉ በጦርነቱ ምክንያት ነው ያቆሙት አሁን ሪዙም ያደርጋሉ ሁለተኛ ክሬዲብል ከውጪ መጥቶ የኔም የሚመራው ሴክተር ውስጥ ነው የሚያገለግል ዳንጎት ስምንት ከዛ ውጪ የምታቸው በየቦታው የሚመስሉት የደላሎች ይሁን መሬት እዚህ ሀገር ነፃ ታጋለ መንግስት ለኢንዱስትሪ ያለው ፍላጎት ስላለ መሬት በትንሽ ዋጋ ወለድ ሰጣል ሁለተኛ ከኛው ባንክ ሄዶ ይበደራሉ ምንም ችግር የለባቸው ሶ ምን ያስቸኮላቸው መሬት ነፃ ነው ግድረ መንግስት ከሆነ ምንም ክሬዲቢሊቲ አያስፈልግም እሱ አንዱ አስተካክለ ከዚህ በኋላ የወጣለው ኩባንያ ሁላችን ተሳትፈን ባሶች ከውስጥ ከውጭ አሳትፈን ክሬዲብል ናቸው ወይ ለምሳሌ ጋዝፕሮ በጣም የታወቀ ራሽያ ኩባንያ እነሱ እዛ ጭምር ሄደን ለምንድን ነው እና እሱ ነው እየሰራን ያለው እነሱ ለሌሎች ኩባንያ መጥቷል ለማመጣው ትልቅ ኩባንያ ናቸው ስማቸው ቻሊክ የሚባሉ የተርኪ ኩባንያ እኔ ነኝ ሂጂ ከነሱ ንግድ ሚኒስትር ጋር ተለማምተ ምናምን አድርገን ያመጣል አድኖክ ፕራይም ሚኒስትሩ ሊኮ ከነሱ ጋር ተነጋግረ መጡ ማለት እነዚህ ትላልቅ ኩባንያዎች እና የአሜሪካኖቹ መጡ አይደለም የአሜሪካን ኤምባሲ ሞል ባርጋ አምባሳደር እኔ አድርጌ ሁለቴ ሶስት የዙም ሚቲንግ አለ እኔም ሂጂ ሎቢ አድርጌያቸው አይመጡልህም ከመጡ ግን የሚሰሩትን ስራ አካል ሌሎች ምን ያደርጋሉ እንዳልከው ይመጣሉ ሶፋቸው ለብሱ ደላላ ይዞ ስም ደግሞ ሲያጠፉ የሚኒስትሩ ስም ያጠፋሉ ሀገር ስም ያጠፋሉ ምንም ባልሰሩበት ስለዚህ በተለይ አሁን ያለበት ፕሬሽር ምንድን ነው ትላልቅ ኩባንያዎችን በምንፈልግበት ደፍ ላይ ደላሎች ይመጣሉ ሳናስተናግዳቸው ስንቀር ካምፔኑ ደግሞ ብዙ ይሹ ማንሳት ይችላለ ግን ስላይ አይደለም እና አሁን መንግስት እየተከተለ ያለው ምንድን ነው ክሬዲብል የሆኑ ኩባንያዎች ሀገራቸው የምታወቅ ሬጅስተር ያሉ መጥቶ ደግሞ ስራዎችን የሚሰሩ ኩባንያዎች ነው ሞሉ ለነሱ በነገር ላይ ነፃ የምሰጣቸው ችግር ለምሳሌ ጋዝፕሮ መጥቶ ኦጋዴን ቤዝን ያለው የዚህ ብዙ ነገር የመንግስት ታክስ አናስከፍል ምርቱን ብቻ ቢያመርት እኛ እናጠርፋለን ኒውሞን ታውን ወርክ ማውጣት ሲጀምር ኢትዮጵያ መንግስት ህዝብ ያጠርፋል ስለዚህ በጣም ክሪቲካል የሆኑ ኩባንያዎች ላይ ፎከስ የምናደርገው እንደው እንደ ማሳረጊያ ነገር ቱሉ ካፌ ይባል አንተም ታውቃለህ እዚህ ምዕራብ ኦሮሚያ ግንቢ ላይ ከ13 አመት ምንም ሳይሰራ ቁጭ ብሎ 1.8 ሚሊዮን ኦንሶ ጎልድ ነው ዲክሌር ያደረገው እሱ አይደለም ያጠነው ኮሪያዎች ናቸው ያጠነው የተጠና ዶክመንት ነው እሱ ኩባንያው ለምንድነው ያላመረተው ምርቱ ስትል ብር የለውም ቴክኖሎጂ ነው ያለው ቦታው ግን ይዞ ለ25 አመት ግን ተፈርሞ ነበር በኢትዮጵያ ካውንስል ሚኒስትር ሲዛሬ 10 አመት ነው ይሄን ኩባንያ ለማስወጣት ይያይ ነው በፍዳ ፖሊጂ ሲል እንዴት እንደሰጣን እኔ ነው ለምሳሌ እንደ ኒው ሞንት አይነት ለምን ምን ማድረግ ብናመጣ ባይናው ወርቆ ስለዚህ አንዳንዱ ነገር እያደረግን ያለነው ክሬዲብል ነው ባይናው ትንሽ ሆኖ ግን የሚያለው
ዝም ብለህ ለሰርገ ሰሩ ከመናመጣ አፋር ላይ አሁን ነዛ የሰሩ የክሎሪን እና ብሮሚን በጣም ይታወቁ ኩባንያዎች እያመጣ ነው። ሊቲየም ላይ በጣም ይታወቁ እጭ የቻይና ኩባንያ እያመጣ ነው። ይሄ ይሃሉ ኩባንያዎች እያመጣ ነው። እሱ አንዱ ቻሌንጅ ወጥቶብናል። ላይሰንስ አሁን በፓርላማ ስንገመግም የካይከዳችሁ በታች ፐርፎርም ላይሰንስ አልሰጣችሁ ይሉናል። ላይሰንስ ማጣት በጣም ተራ ነገር ነው። በአንድ ቀን ሺ ላይሰንስ ማጣት ይችላል። ግን ኢሹዎች ምንድነው? መጥቶ ያመርታሉ አመርቱ የሚልሹ ስለሆነ እዛ ላይ ባላንሱ ለመስራት ነው ማለት ነው። መጨረሻ ጥያቄ ያላግና ያው የቦጫ የሁለተኛው እንግዲህ ያገር በቀል ኢኮኖሚ ማሻሻያ የተሰራ ይመስለኛል። እሱ ላይ የእናንተ ስቴክ ምንድነው? በምን ደረጃ ነው አጠራቀቁ? የስቴክ ትልቁ የሀገር በቀል ማሻሻያ ፕሮግራም ነው። ሁለተኛ ቨርዥን ላይ ነን ያለ ነው። ሁለተኛ ቨርዥን አሁን የነገርኳቸው ኤክስፖርት ዋን ኤክስፖርት እንዴት በቮሉም በአይነት ፍጥነት እናሳድጋለን። ትልቁ ስቴክ ነው። በነገር ላይ የሀገር በቀል ማሻሻያ ፕሮግራም ትልቅ ፒላር የኤክስፖርት ኢምፖርት ጆብ ክሬሽን ተቀመ ግብርናና ማለት ነው። ሚናቸውም ትልቅ ይታወቃል። አሁንም እኮ ምንም እንኳን እንደዚህ ሁሉ ህሰጽ እያለ ከግብርና ቀጥሎ ማለት ነው ኤክስፖርት ላይ እሱ አንደኛ ኤክስፖርት፣ ሁለተኛ ኢምፖርት ሰብስቲቱሽን፣ ሶስተኛ የዚህ ጆብ ክሬ እንዴት ነው ዲሰንተር ጆብ ክሬ የምናደርገው ነው፣ አራተኛ ሎካል ፕሮዳክት ዶሜስቲክ ፕሮዳክት ይባላል። አሁን እንዳልኩ ስምንት ኦፕራት ስራ መገራና ይባላል። አምስት ፖይንቶች አሉ ለኛ። አምስቱ ፖይንት ላይ ሁለተኛ ቨርዥንን ሞስት አርኩ ለመስሮ ካውንስል በቀል ጊዜ ይቀርባል፣ እንዶርስ ይደረጋል። አንደኛ ቨርዥኑ በጣም ሰክሰስፉሊ የመራ ነው። ሁለተኛ ቨርዥን አለ ለሶስት ለሶስት አመት ነው የሚቆየው። እነዚህ እያለ ግን ያሰራቦት ማለት ነው ሰራቦት ሶስት የመጨረሻ አንድ አመት ኢቫሉዌሽን አድማጭ ተመልካቾቻችን ለዛሬ ያዝነው መረጃ ይህን ይመስላል። ለተጨማሪ መረጃዎች የማህበራዊ ገጾቻችንን የፌስቡክ፣ ትዊተር፣ ቴሌግራም፣ ኢንስታግራም፣ የካፒታል ኢትዮጵያ ዌብሳይትን እና የካፒታል ኢትዮጵያ የዩቲዩብ ቻናልን ላይክ፣ ሼር እና ሰብስክራይብ በማድረግ ተከታታይና ፈጣን መረጃዎችን ይከታተሉ።